እና ብዙ ስለሆነ ዛሬ በብረት ድስት ማለት ነው የሰራሁት እና በዚህ መልኩ ሰላም ሰላም፣ እንደምናላችሁ ውድ ዩቲዩብ ቻናል የተከታታዮቼ፣ በሀገር ውጭም በሀገር ውስጥም ያላችሁ ሰላማችሁ በያላችሁበት ይብዛልኝ። በመጀመሪያ ደረጃ ለሙስሊም እህት ወንድሞቻችን እንኳን ለረመዳን ጾም በሰላም አደረሳችሁ። ዛሬ ይዤላችሁ የመጣሁት ያው እንደተለመደው እንግዲህ ሁላችን በየቤቱ ሳምቡሳ እንሰራለን እና ያው ሳምቡሳ ሲሰራ ሁሌም አንዳንዷን ከመስራት በዛ አድርገን በአንዴ ሰርተን ወደ ፍሪጁ ወይም በረዶ ቤት ብናስቀምጥ መልካም ነው በሚለው በዛ አድርጌ ስላወጣው በዛው እግር መንገድ ለማሳየት ያክል ነው። እና እዚህ ጋር እንደምታዩት የተፈጨ የበግ ስጋ አለኝ፣ አውጥቻለሁኝ ከበረዶ ቤት ማለት ነው። እዚህ ጋር ደግሞ የዶሮ የተፈጨ ስጋ አለኝ። ይሄ የዶሮ ነው። ሁሉንም ለየብቻ ነው የምሰራው። እዚህ ጋር እንደምታዩት አጥንት የሌለው የዶሮ ስጋ ይሄም የብቻውን ነው የምሰራው። ይሄ ብዙ ጊዜ ለሰንዶች እንዲሁም ደግሞ ፈጣየር ሲሰራ ለፈጣየር መስሪያ ይሆናል ማለት ነው። እና ሁሉንም ለየብቻ ነው የምሰራው። እዚህ ጋር ላሳያችሁ ፈልጌ ነው። ይሄ ነው አጥንት የሌለው ዶሮ ወይም ስዱር ይባላል በእነሱ። አጥንት የሌለው ዶሮ ይሄ ነው ማለት ነው። እዚህ ጋር በእርግጥ ሁሉን ነገር አላወጣውም። ያው እንደምታዩት እዚህ ጋር የድንብላል ቅጠልና የሾርባ ቅጠል ነው ያለኝ። እንዲሁም ደግሞ ካሮትና ሽንኩርት እንዲሁም የሚቀሩኝ ሌሎች ግብአቶች አሉ። በሚቀጥለው ቪዲዮ ላይ አሳያችኋለሁ እና ሁሉን ከታትፌ መለሳለሁኝ አዘጋጅቼ። እንደምትመለከቱት እዚህ ጋር ሁሉንም ከታትፌ መጥቻለሁ። ሽንኩርት ማብዝቼ ነው የከተፍኩት። እንዲሁም ባሮ፣ ቃሪያ፣ ካሮት ፈቅፍቄን የመጣሁት እና ቀጥታ ሽንኩርታችንን እንጨምራለን። እና ዛሬ በብረት ድስት ነው የምሰራው፣ ምክንያቱም በዛ አድርጌ ስለምሰራ መጥበሻዎቹ አይችሉትም። ለዛ ነው ብዙ ሳምቡሳ ነው የምሰራው ማለት ነው። እና በዚህ መልኩ እያቁላላሁት ነው። ውሃው መጠጥ እንዲያደርግልኝ ነው። ከዛም በኋላ ውሃው መጠጥ ካደረገልኝ በኋላ ዘይት በዚህ መልኩ ጨምራለሁኝ ማለት ነው። እንደዚያ ካደረግኩ በኋላ ቆንጆ ነው የሚሆነው ጣዕሙ። በተለይ የበግ የተፈጨው ስጋ ትንሽ ሽታ ስለሚኖረው ብዙም ጣዕም የለውም፣ ስብ ምናምን ስላለበት ማለት ነው። ስለዚህ ጣዕሙ እንዲጠፋልን የኩዝባራ ወይም የድንብላል ቅጠልና እንዲሁም ደግሞ አሁን የጨመርኩበት በተለይ አስፈላጊው ነጭ ሽንኩርትና ዝንጅብል በአንድ ላይ ፈጭቼው ነው ማለት ነው። አሁን ያያችሁት ያደረግኩት ዝንጅብልና ነጭ ሽንኩርት አንድ ላይ ፈጭቼው ነው። ሁለት በሾርባ ማንኪያ ጨምሬበታለሁ። እንዲሁም ደግሞ ቅድም የፈቀፈቅኩትን የካሮቱን ፍቅፋቂ ጨምርበታለሁኝ። ያው ብረት ድስት የመያዝ ባህሪ ያለው እና ቶሎ ቶሎን ማማሰል ያለብን።
እንደዚህ እያቁላላሁት ነው። በጣም ጥብስ ሲልልን ነው እንግዲህ ስጋችንን ቅመማችንን የምንጨምረው። በእርግጥ እንደዚህ ላሳያችሁ የፈለግኩት ያው ሁሌም በየቀኑ ከመስራት ብዙ ጊዜ ድካም አለ፣ በተለይ በዚህ ወር ድካም ስላለ በዛ አድርገን ለመስራት ነው። አሁን እንደምታዩት ያደረግኩት ቁንዶ በርበሬ ነው፣ የተፈጨ ቁንዶ በርበሬ። እዚህ ጋር ከሁሉም የተቀመመ ቅመም እንዲሁም ከሙን ቅመሙ ነው ያረኩበት። አሁን ከሙኑን የጨመርኩት ይሄኛው እንዳያችሁት እርድ ነው። ይሄ የጨመርኩት እርድ ነው። ራሱ የካሮቱ ከለር ቢጫ ነው። በእርግጥ ግን ቢሆንም ትንሽ የእርድ ጨምሬ ያለሁኝ። ከሁሉም የተቀመመ ቅመም ማለት ይሄ ነው። ትንሽዬ በርበሬ መጨመርም ትችላላችሁ። እኔ ግን ሰዎች ስለማይፈልጉት ዝንጅብል ስላለው እንዲሁም ቁንዶ በርበሬ ስላለው አልጨምርም። እናንተ መጨመር ትችላላችሁ። በጣም ቆንጆ ነው የሚያደርገው። እንዲሁም የዶሮ ማጅ ጨምራለሁኝ። እናም እንዳልኳችሁ በረመዳን ወቅት ጊዜ የለንም፣ እረፍት የለንም እና ብዙ እህቶቻችን የግላቸውን ችለው የሚሰሩ ሊኖሩ ይችላሉ። ማለቴ ጽዳቱም፣ ምግብ ማቅረቡም፣ ሳምቡሳ መጠቅለሉ፣ ሾርባ፣ መኮሮኒ፣ አሲር መስራቱ፣ ማዘጋጀቱ፣ ሻይ ቡናው ምናምኑ ይሄ ሁሉ ስላለ ባንዴ ስትሰሩ እንደዚህ ለሁለት ሳምንት ባንዴ ሰርታችሁ በረዶ ቤት ብታስቀምጡት እንዲሁም ስጋውን የብቻውን ስጋ ለፈጣየር መስሪያ የሚሆን ማስቀመጥ ትችላላችሁ። እኔ እንደዛ በፌስተል ቋጥሬ ቋጥሬ ያስቀምጫለሁኝ እና የኔዎቹ ደግነቱ ጥሩ ናቸው። የኔ ሰዎች እንደዚህ ሰርቼ ሳቀርብላቸው ሳምቡሳ ይጠቀልሉልኛል ማለት ነው። እና ለእንደዚህ አይነት እህቶች ለማያግዟችሁ ካሉ በአንዴ ሰርታችሁ እንድታስቀምጡ ብዬ ነው ጊዜያችሁን አመቻችታችሁ። በየቀኑ መስራት በጣም ነው የሚከብደው። እቃው ብቻ በቂ ነው። እቃ ማጠቡ ብቻ ሌላ አንድ ሰው ያስፈልጋል በእውነት። እና ምግብና ጽዳት ለገባችሁ ልጆች ምክሬ ነው ይሄ። ያው እኔ ብዙ ጊዜ ምግብና ጽዳት ስለሆነ የምሰራው ትንሽ ትንሽ ሆነ እያረኩኝ አማስላለሁ። ለማማስል ስለማይመች ነው። ሁሉን በአንዴ ከገለበጥኩ ማማስል አልችልም፣ በጣም ብዙ ነውና ትንሽ ትንሽ ሆነ እየጨመርኩ ነው። አሁን ሁሉን ጨምራለሁኝ እና በዚህ መልኩ በደንብ ውሃውን መጠጥ እስኪያደርግልን ድረስ እናማስለዋለን። እጃችን ሳንቧዝ ነው። በደንብ ከተቁላላ በኋላ ብዙ ሰዓት አይፈልግም። ምን ያህል ሰዓት እናብስለው ምናምን የሚል ነገር እንትን የለውም። ብዙ ሰዓት አይፈልግም እና እንደዛ ከቁላላኑ በኋላ በደንብ አድርገን በመጨረሻ ላይ ነው የጨመርኩት። አሁን ቃሪያውን መጨረሻ ላይ ላወጣ ስል ቃሪያና የድንብላል ቅጠል ሴትዮዬ ከትፋልኝ ነው እንግዲህ ታግዘኛለች። በጣም ምርጥ ሴት ናት ያለችኝ እኔ ሴትዮዬ እና ይህንን ጨምራለሁ። አሁን በመጨረሻ ቃሪያን ካረኩት በኋላ የድንብላል ቅጠልና የሾርባ ቅጠሉን እጨምራለሁኝ እና ሴትዮዋ በጣም ታግዘኛለች። በጣም ጥሩ ሴት ናት እና እኔ የምሰራውን ነገር አምጪ ላግዝሽ ትለኛለች። ካለችበት እንዲያዘጋጅ ወስድላታለሁኝ። እሷ ደግሞ ትከትፋለች ማለት ነው፣ ትጠቀልልልኛለች ሳምቡሳ። በጣም ምርጥ ሴት ናት እና እዚህ ጋር ሳህኑ ያው ከካሜራው ትንሽ ቀረብ ስላለ ነው እየሰራሁትን ነው እዚህ ጋር እየገለበጥኩ ያለሁት። እዚህ ጋር በዚህ መልኩ
ግማሹን ትጠቀልላላችሁ። ጠቅላችሁ ይህን ያህል ይበቀናል ለዚህን ጊዜ ቀን የምትሉትን ጠቅልላችሁ የተረፋችሁን ደግሞ ወደ ፍሬዘር መክተት ትችላላችሁ። በሌላ ጊዜ አስቀድማችሁ ከበረዶ ቤት ታወጡትና በረዶ ሲለቀው ወይ በትኩስ ለብ ለብ አድርጋችሁ ወይም እንዳለ መስራት ይቻላል። ምክንያቱም ወደ ዘይቱ ስለምጠብሱት ማለት ነው። እንዲሁም ደግሞ ፈጣየር መስሪያ ማገዣ ይሆናል ማለት ነው። እና በዚህ መልኩ ሰርቸዋለሁ የዶሮውን። ይኸው ሳምቡሳዬን ይሄንን አሁን ሴትዮዋ ናት የምትጠቀልልልኝ፣ እሷ ጋር ወስደዋለሁኝ ማለት ነው። በዚህ መልኩ ሰርቼ እሷ ጋር ነው የምወስደው። እናንተ ግን ያው በግላችሁ የምትሰሩ ከሆነ ብዙ ጊዜ በዚህ መልኩ ሰርታችሁ መጠቅለል አለባችሁ። ጊዜያችሁን ሰጣችሁ አንድ ቀን ማለት ነው። እዚህ ጋር ደግሞ ታቁላላ ትንሽ ከሽንኩርቱ አንዶሮ ማለት ነው። ከሽንኩርቱ ታቁላላችሁ ያነሰውላችሁ ነው። ቀጥታ ውስጥ እያማሰት ያለሁት ቅመም ሁሉ አለው። ይሄ ምንድነው ነጭ ሽንኩርትና ዝንጅብል ስላለው አልጨመርኩበትም። አሁን ቅድም ጋርብሃለሁ እና ሽንኩርቱ የበሰለ ስለሆነ ቀጥታን ተክትቼ ይሄ ምደምቅ ሽዳር ይሉታል በዚያ በአረብ ሀገር የተዘጋጀው በበረዶ ቤት ለብዙ ጊዜ ሱቅ ላይ ይሸጣል። ሱቅ ላይ ባትገዙም እናንተ ካሮታችሁ ታረጉና እንዲሁም ፈሶሊያ ከትፋችሁ በዚህ መልኩ ጠበስ ጠበስ ማድረግ ትችላላችሁ ማለት ነው። እና እኔ ግን የተዘጋጀውን ስለተገዛልኝ በዛ ነው ማለት ነው። የዶሮውን ዶሮ የተፈጨውን ዶሮ በዚህ መልኩ ይሰራለሁ። ቅድም ከተጠፈጠ ካሮትን ትንሽ ላይ ነበረ ጨምሬበታለሁኝ። እናንተ እንዳስፈላጊነቱ ማንኛውም የምትፈልጉትን የአትክልት አይነቶችን ጨምራችሁ መስራት ትችላላችሁ ማለት ነው። እነዚህ ጋር ማጂ ግድ ነው እንግዲህ። ማጂ እኔ ሾርባም ስሰራ እንዲሁም መኮሮኒ ሾርባ እንደዚህ አይነት ደግሞ እንደ ሳምቡሳ አይነቶች ምናምን ስሰራ ጣዕሙ ቆንጆ ስለሆነ ማጂ ጨምራለሁ ማለት ነው። ማጂ ስትጨምሩ በነገራችን ላይ ቅድም ጨው አልነበረባችሁም። ጨው ቀምሳችሁ መጨመር አለባችሁ እንደ መጠኑ ማለት ነው። እና እዚህ ጋር እንደምታዩት ከሞን ከሁሉም የተፈለሰ ቅመም፣ ቆንዶ በርበሬ፣ ማጂ እንዲሁም ደግሞ ትንሽዬ እርድ ማለት ነው ጨምርበታለሁ። ያው ነው ቅመሙ አንድ ነው እንደ ቀድሞ። በዚህ መልኩ ካንተከተኩት በኋላ ቀጥታ ዶሮውን ነው የምንጨምረው። የተፈጨውን ዶሮ እንጨምራለን። በማንጠቀጥያ ማንጠቀጥ ትችላላችሁ። ውሃ ምንታለው። በተለይ አሁን ይሄ ዶሮ ብዙ ውሃ ነው የወጣው ማለት ነው። በጣም ብዙ ውሃ ነው የወጣው። ውሃ ሳልጨምር አንዳችን ውሃ ሳልጨምር ሁሉ የሚሰራው ከራሱ ውሃ ስላለው ማለት ነው። ማንጠፍጠፍ ያለ በዛን ያንጠፈጠፍ እና ውሃው ምጥጥ እስከሚያደርግ ድረስ ከመጨረሻ መጠበቅ አለባችሁ። ይኸው ውሃውን አሁን ምጥጥ እያደረገልኝ ነው። በጣም ብዙ ውሃ አለው። ካሜራውን እያቆምኩት እንደዚህ ምጥጥ እስኪያደርግልኝ ድረስ ማስለው ስለቆየሁኝ ነው። እና ውሃውን ምጥጥ ካደረገልኝ በኋላ የባሮውን ቃሪያውን አድርጌበታለሁ። የፈረንጅ ቃሪያ እንዲሁም ደግሞ በርስሊን ወይም የሾርባ ቅጠል እንዲሁም የድንብላል ቅጠሉን ጨምሬበታለሁኝ። እና ያው በስተ መጨረሻ ነው የጨመርኩት፣ ምክንያቱም ከለሩ እንዳይጠፋ ጣዕሙ ቆንጆ ነው የሚሆነው እዛው እሳቱ ላይ ሳይሆን አውጥታችሁ ብትጨምሩት የበለጠ ደግሞ በጣም ቆንጆ ነው የሚሆነው። ምክንያቱም ስለሚቆይ አረንጓዴነቱ ከለሩ አይለቅም ማለት ነው። እና ይሄ እንደምታዩት የዶሮ ነው። ይሄ በሌላ ሳህን ነው የሚገለብጠው። ይሄ የዶሮ ነው።
ይሄ የዶሮ ነው እንዳልኳችሁ፣ ለፈጣይር መስሪያም ይሆናል። ግዴታ ለሳምቡሳ ብቻ አይደለም፣ ማቀያየር ትችላላችሁ። በጎን ደግሞ የጅብን ወይም የችዝ እነዚህ ምንተለታት የሚባሉ አሉ። እነሱንም በጎን በጎን እየጠቀለላችሁ በየፌስታሉ የስጋ የሚቋጠርበት ፌስታል አለ፣ በዛ ማሰር ትችላላችሁ። ፕላስቲኮች አሉ፣ እነዚህ ነጫጮች ማለት ነው። በዛ እያሰራችሁ ወደ በረዶ ቤት ብትከቱት መልካም ነው። ላለሁኝ እኔ የምሰራው ነው ማሳያችሁ። እና ዶሮው ይህን ይመስላል። እና በዚህ መልኩ ነው ከርናችሁ ማስቀመጥም ትችላላችሁ። በነገራችን ላይ የቅድሙን ሳምቡሳ በዚህ መልኩ ተጠቅልሎልኛል ማለት ነው። ለ15 ቀን የሚሆን ተጠቅልሎልኛል። ሁሉም አንዳንድ ፌስታል፣ አንዳንድ ፕላስቲክ 20 20 ፍሬ አለው 20 20 ፍሬ አለው። እና በዚህ መልኩ ነው በዚህ መልኩ ነው ሰርች ወደ ፍሬ ዘሮ ምከተው ማለት ነው። እና በዚህ መልኩ ሰርቼዋለሁ። ሁላችሁም በዚህ መልኩ ሰርታችሁ ወደ በረዶ ቤት አስገብታችሁ እለት እለቱን አስቀድማችሁ በረዶ እንዲለቅላችሁ እያወጣችሁ እየጠበሳችሁ ብታቀርቡ ለስራው ቀለል እንዲልላችሁ ነው ይዤ የመጣሁት። ጊዜያችሁን ሰጣችሁ ስለተከታተላችሁኝ ከልቤ አመሰግናለሁ። ይሄ የዶሮ ነው፣ የዶሮ ነው ማለት ነው። ይሄ ያሳየዋቸው አሁን የዶሮ ነው። እና ጊዜያችሁን ሰጣችሁ ስለተከታተላችሁኝ አመሰግናለሁ። ሰላም ቆዩልኝ።